Oberlin, Metan Oberlin, Oberlin, Metan Oberlin. እንኳን አደረሶ ለመላው ኢትዮጵያውያን አዲስ አመት የሰላም የፍቅር የደስታና የብልጽግና እንዲሆን መልካም ምኞታችንን እንገልጻለን። በዚህ አጋጣሚ አዲሱን አመት ምክንያት በማድረግ እስከ መስከረም 30 ቀን 2012 ዓ.ም ተመረደ ድረስ የሚቆይ አዲስ አበባ የተሰኘ ልዩ የሞባይል ጥቅል አገልግሎት ለሁሉም የሞባይል አገልግሎት ደንበኞቻችን በቅናሽ ዋጋ ማቅረባችንን ስንገልጽ በታላቅ ደስታ ነው። የሞባይል ድምጽ የኢንተርኔትና አጭር የጽሑፍ መልእክት አገልግሎቶችን አጠቃሎ ያዘውን አዲስ አበባ ልዩ የሞባይል ጥቅል ሲገዙ ተጨማሪ የሞባይል አገልግሎቶችን በነጻ ያገኛሉ። ኮከብ 999 መሰላል ላይ በቀላሉ በመደወል እንደ ምርጫው እለታዊ፣ ሳምንታዊ ወይም ወርሃዊ አዲስ አበባ ልዩ የበዓል ጥቅል አገልግሎት በቅናሽ ዋጋ ገዝተው ይጠቀሙ። ለወዳጅ ዘመዶም በስጦታ ይላኩ። መልካም አዲስ አመት ኢትዮ ቴሌኮም።